አባታችን እግዚአብሔርን ስለዚህ የተባረከ ቀን እጅግ አድርገን እናመሰግነዋለን። ደግሞ ዛሬ የእግዚአብሔርን ቃል ደግሞ እግዚአብሔር እንዲያስተብረን ወደ ልባችን የእግዚአብሔር ቃል እንዲቀርብና እኛም ለመጣው የእግዚአብሔር ቃል እንድንታዘዝ እስቲ በእግዚአብሔር ፊት አጭር ጸሎት አብረን እንጸልያለን። እግዚአብሔር የዘላለም አምላክ እናመሰግናለን፣ ይህን እድል ስለሰጠህን ቃልን የምንሰማበትን እግዚአብሔር ጊዜና ሁኔታ ስላመቻቸህልን እናመሰግናለን። አባት ሆይ በኢየሱስ ክርስቶስ ስም እንድታስተምረን የምንሰማው ቃል ወደ መረዳት ባለጠግነት እንዲያደርሰን እንድትረዳን በጌታ በኢየሱስ ስም ጸለይን። ስለሰማህን ተመስገን፣ አሜን። ዛሬ ከኔ ጋር የእግዚአብሔርን ቃል የምንካፈለው በዚህ በዘሌዋውያን መጽሐፍ ምዕራፍ 17 ቁጥር 11 ላይ ያለውን ሐሳብ አንስተን ጥቂት በዛ ሐሳብ ዙሪያ ላይ የጌታን ቃል እንካፈላለን። ዘሌዋውያን 17 ቁጥር 11 ላይ እንደዚህ ይላል፣ የሥጋ ሕይወት በደም ውስጥ ነውና ደሙም ከሕይወት የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት ብሎ የእግዚአብሔር ቃል በዚህ ክፍል ላይ ይናገራል። የመልእክታችን ሐሳብ በደም ውስጥ ሕይወት አለ በሚል ሐሳብ ነው የምንነጋገረው። ስለዚህ ዛሬ ላይ ቆም ብለን በዓለማችን ላይ እጅግ በጣም ውድ ተብለው የሚጠሩ ነገሮች ምንድን ነው ብላችሁ ከመጀመሪያ እንድታስቡ ፈልጋለሁ። ዛሬ በዓለማችን ላይ በጣም እጅግ ውድ ተብለው ከሚጠሩ ነገሮችና በጣም በቢሊዮን ብር ከሚገኙ ነገሮች ውስጥ እነ ዳይመንድን ማሰብ እንችላለን። ጥቂት ዳይመንድ በበርካታ ሚሊዮን ብሮችን እንደሚሸጥ እናውቃለን። ከዳይመንድም ያለፈ የከበረ ድንጋዮችን ብንመለከት እነኚህ በጣም ብዙ ውድ ብር የሚያስወጡ ናቸው። አልማዞችን ብንመለከት እዚሁ በጣም በሚሊዮን የሚቆጠሩ ብር ያወጣሉ። እንደዚሁም ደግሞ ወንድሞቼና እህቶቼ ብዙ የከበሩ የተባሉ የማናቃቸው የምናቃቸው በጣም ውድ የተባሉ ንጥረ ነገሮች እንዳሉ እናስባለን። ዛሬ ግን ከነዚህ ከላይ ካነሳናቸውና አሁን ካላነሳናቸው ነገሮች እጅግ በጣም ውድ የሆነ በምንም አይነት ገንዘብ ዋጋው ይህ ነው ተብሎ ሊገመት የማይችል ነገር ዛሬ ላወራላችሁ የተዘጋጀሁት ደም ነው። ወገኖቼ ደም የሰው ደምም ሆነ በአጠቃላይ ደም በዚህ ያህል ብር ያወጣል ተብሎ ገንዘብ ሊተመንለት የማይችል በምንም የማይመዘን ነው። ምክንያቱም ደም ሕይወት ነውና ብሎ መጽሐፍ ቅዱሳችን ይነግረናል። ወንድሞቼና እህቶቼ ዛሬ ቆም ብላችሁ ዛሬ ስለ ደም እንድታስቡ እፈልጋለሁ። ለምን? የመልእክቴ ሐሳብ በድጋሚ በደም ውስጥ ሕይወት አለ የሚል መልእክት ነው መነግራችሁ። ጥቂት ስለ ሰው ደም እስቲ ልንገራችሁ። በሰው ደም ውስጥ በእያንዳንዳችን ደም ውስጥ ያለው ደም ጠቀሜታው ምንድን ነው ብላችሁ ብታስቡ ደም በሰውነታችሁ ውስጥ ያለው ጠቀሜታነት፣ አስፈላጊነት ማወቅ እጅግ በጣም ያስፈልገናል። ጥቂቶችን ልንገራችሁ። በእያንዳንዳችን ውስጥ ያለው ደም ጠቀሜታው ምንድን ነው ብላችሁ ብታስቡ አንደኛ ደም በሰውነታችን ውስጥ ላሉት ለእያንዳንዱ ጥቃቅን ህዋሳት ምግብ፣ ጨው እንዲሁም ሆርሞን በተፈለገበት ጊዜና ቦታ በማጓጓዝ አይነተኛ ሚና ከሚጫወተው ከሰውነት ክፍላችን አንደኛው ደም ነው። ሌላው ደም በሰውነታችን ውስጥ አላስፈላጊ የሆነውን ወይም አስፈላጊ የሆነውን ኦክሲጅን ከአካባቢው አየር በመውሰድ ወደ እያንዳንዱ ህዋሳታችን ውስጥ በማድረስና በተዘዋዋሪው ደግሞ ከሰውነታችን ውስጥ መውጣት የሚገባውን ካርቦን ዳይኦክሳይድ እንዲሁ የማስወጣት አቅምና ጉልበት ያለው ይህንን ስራ የሚሰራው አሁንም በሰውነታችን ውስጥ ያለው ደም ነው። ደም በሰውነታችን ሊፈጠር የሚችለውን ማንኛውንም በሽታ አምጪ ተዋሳት ለመከላከል በሚደረገው ተሳትፎ ላይ የተለያዩ ተከላካይ ሴሎችን ወይም የዚህ የሰውነት ተዋሳትን በማጓጓዝ በህይወታችን ላይ በሰውነታችን ላይ ታላቅ ሚና የሚጫወተው ደም ነው። እንደዚሁም ደም የሰውነት ሙቀት የመቆጣጠር ብቃት አለው። ምክንያቱም ምንድነው? በሰውነታችን ውስጥ የሚገኘውን የውሃና የጨው መጠን ሁሉ የመቆጣጠር ብቃትን የሚሰራ በእያንዳንዳችን ውስጥ ያለው ደማችን ነው። ሌላው አደጋ በሚደርስበት ጊዜ ቁስል ሲፈጠር ያ ቁስል ላይ ደሙ በመርጋት እንዳይባባስ በማድረግ አደገኛ የሆኑ ነፍሳት ወደ ሰውነታችን ውስጥ ገብተው ለበሽታ እንዳያዳርጉን የመከላከል ስራ ሲሰራ ትመለከታላችሁ ደም። ስለዚህ ዛሬ ወንድሞቼና እህቶቼ እግዚአብሔር ቆም ብለን ስለ ደም እንድናስብ ይፈልጋል። ስለዚህ ወገኖቼ ደም ማጣት ማለት ህይወትን ማጣት ማለት ነው። ደም ማጣት ማለት መሞት ማለት ነው። ስለዚህ የመልእክታችን ሐሳብ በደም ውስጥ ህይወት አለ ይላል። አሁን ቅድም በመጀመሪያ ባነበብኩት በዘሌዋውያን መጽሐፍ ምዕራፍ 17 ላይ
ይሄ ትምህርት አተኩሮ የሚሰጠው በሚታረደው የእንሰሳ ደም ትርጓሜ ላይ ነው። እዛ ላይ እግዚአብሔር ቃል በድጋሚ እንደዚህ ይላል፣ የሥጋ ሕይወት በደም ውስጥ ነውና ማንኛውም እስራኤላዊ ደም እንዳይበላ፣ ደም ቢበላ ደም በሚበላው ላይ ፊቴን አከብድበታለሁ፣ ከወገኖቹም ለይቼ አጠፋዋለሁ። ምክንያቱም የፍጡር ሕይወት በደም ውስጥ ነውና በመሠዊያው ላይ ለሕይወታችሁ ማስተሰሪያ ይሆን ዘንድ ደሙን ሰጥቻችኋለሁ። ለሰውም ሕይወት ስርየት የሚያስገኝ ደም ነው። ስለዚህ ማንም መጻተኛ ቢሆን ደም አይብላ ብሎ እግዚአብሔር ለእስራኤላውያን ይህን ትእዛዝ ሲሰጥ እንመለከታለን። እንግዲህ ወንድሞቼና እህቶቼ በብሉይ ኪዳን እስራኤላውያን ለእንሰሳው ደም በተለየ ለመስዋዕት በሚቀርበው ደም ላይ ጥንቃቄ እንዲያደርጉ እግዚአብሔር በዚህ ክፍል ላይ ሲነግራቸው ይህንን የመስዋዕታቸውን በግ ደሙ ሲታረድ በአክብሮት ሊያዩት የሚገባ እንደሆነ የሕይወት ዋጋ ተከፍሎበት ስለሆነ በእነርሱ ምትክ ሆኖ ስለሚሰዋና ይሄ የእንስሳው ደም ስለሚፈስ በጣም ልዩ ትኩረት እንዲያደርጉ እግዚአብሔር ሲያሳስባቸው እንመለከታለን። ሌላው እግዚአብሔር የሚያሳስባቸው ደሙ ሕይወትን ስለተሸከመ ኃጢአትን የሚያስተሰሪ ስለሆነ እንዴት ደም ትበላላችሁ? ደም በላችሁ ማለት ሕይወትን በላችሁ ማለት ነው ብሎ እግዚአብሔር ለእስራኤላውያን ይህን ትእዛዝ ሲሰጥ እንመለከታለን። እንግዲህ ወገኖቼ ደሙ የእንስሳ ሕይወትን የሚያመለክት በመሆኑ ይህ ለመስዋዕት የሚፈሰው ደም እንስሳው በኃጢአተኛው ፋንታ እንደሚሞት የሚያመለክት ነው። እንስሳው በኃጢአተኛው ፈንታ የሞተው ኃጢአተኛው እንዳይሞት ኃጢአተኛውን ተክቶ ያ የበግ ደም ወይም የፍየል ደም መስዋዕት ሆኖ እንደሚቀርብ የእግዚአብሔር ቃል ይናገራል። ዛሬ ምን ያህሎቻችን እናውቃለን በእንስሳም ሆነ በሰው ውስጥ ያለው ደም ሕይወት እንደሆነ? መጽሐፍ ሲናገር በደም ውስጥ ሕይወት አለና ያንን ነገር ተጠንቀቅ ብሎ እግዚአብሔር ሲያሳስባቸው እስራኤላውያን እንመለከታለን። ወገኖቼ እንግዲህ በደማችን ውስጥ ያለው ሕይወት አለን ብለን የምናስበው በሰው ሕይወት ውስጥ ደም ስላለ፣ ደም ደግሞ የሰው ሕይወት ስለሆነ ያ ደም በእያንዳንዳችን ሕይወት ደማችን ስለሚንቀሳቀስ እንወጣለን እንገባለን። ምድራዊ ሕይወት አለን። ምክንያቱም ሰው ሁሉ ኃጢአተኛ ስለሆነ በዚች ምድር ላይ ሞት ተፈርዶበት የሚኖር ጊዜያዊ ኑሮ የሚኖር ስለሆነ የምንኖረው ወንድሞቼና እህቶቼ ያ በእኛ ውስጥ ያለው ደም በተንቀሳቀሰ ቁጥር እኛም መንቀሳቀስ እንችላለን። ያ ደማችን ባቆመ ቁጥር እኛም ከዚህ ዓለም በሞት እንደምንለይ እናውቃለን። ስለዚህ ምንም እግዚአብሔር እስራኤላውያንን የእንስሳ ደም እንዲያደርጉ ቢሰጣቸውም ለኃጢአት ማስተሰሪያ አድርጎ ቢሰጣቸውም እነኚህን እስራኤላውያንም ወይም ደግሞ የዓለምን ሕዝብ በሙሉ ዘመን ይጠብቅና ሞት የሚባለው ነገር ይመጣል፣ ሰዎችን ለዘላለም እንዲሞቱ ያደርጋቸው ነበር። ምንም በሰው ሕይወት ውስጥ ይሄ አሁን በእያንዳንዳችን ሕይወት ውስጥ ያለው ደም ጊዜያዊ ሕይወት ጊዜያዊ ኑሮ እንጂ ዘላለማዊ ኑሮን እንድንኖር ሊያደርገን አልቻለም። እስራኤላውያን ያንን የበግ ደም ያርዳሉ፣ ጊዜያዊ ኑሮ ይኖራሉ፣ ከዛ የተነሳ ይሞታሉ። ስለዚህ እግዚአብሔር ግን አሁን በዚህ በዘመን መጨረሻ ላይ አንድ ነገር ማድረግ እንደፈለገ የእግዚአብሔር ቃል ይናገራል። ይኸውም እግዚአብሔር ማድረግ የፈለገው ምንድን ነው ብትሉ፣ ሰው ለዘላለም እንዳይሞት፣ ሰው ለዘላለም በሕይወት እንዲኖር ፈለገና ይሄንንም ለማድረግ እግዚአብሔር አንድያ ልጁን ጌታችን ኢየሱስ ክርስቶስን ወደ ምድር እንዲመጣና የሰውን ሥጋ እንዲለብስ እግዚአብሔር ፈለገ። ምክንያቱ ምንድን ነው ብትሉ፣ ኢየሱስ ክርስቶስ ወደዚህ ምድር የመጣበትና ሥጋ የለበሰበት ምክንያት የኢየሱስ ክርስቶስ ሥጋ ውስጥ ያለው ደም ወንድሞቼና እህቶቼ ይሄ ደም ዘላለማዊ ደም ስለሆነ የግድ ለሰው ዘላለማዊ የሆነ ደም ያስፈልገዋልና ጌታችን ኢየሱስ ክርስቶስ ወደ ምድር መጣ። ስለዚህ ዛሬ ቅድም በእያንዳንዳችን ደም ውስጥ ያለው ደም ለምን በውስጣችን የሚሰራው ነገር በጥቂቱ ነግሬያችኋለሁ። ወንድሞቼና እህቶቼ የኢየሱስ ክርስቶስ ደም ግን ከደሞች የተለየ ደም ነውና የኢየሱስ ክርስቶስ ደም በሱ ውስጥ ምን አለ ብላችሁ ዛሬ ብትጠይቁኝ፣ የመጀመሪያ በጌታ በኢየሱስ ደም ውስጥ ያለው ብትሉ ዘላለማዊነት በደም ውስጥ እንዳለ መጽሐፍ ቅዱስ ይናገራል። በኢየሱስ ክርስቶስ ውስጥ ዘላለማዊ ሕይወት ያለው ደም ነውና ኢየሱስ ክርስቶስ ይሄንን ሕይወት ይዞት ወደ ምድር እንደመጣ መጽሐፍ ቅዱሳችን ይናገራል። እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር ይላል፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ ሁሉ በእርሱ ሆነ፣
ከሆነ ማንዳስ እንኳን እርሱ አልሆነም ካለ በኋላ ዝቅ ብሎ የእግዚአብሔር ቃል በዮሐንስ 1:4 ላይ በርሱ ህይወት ነበረች ብሎ መጽሐፍ ቅዱሳችን ይነግረናል። ወዲሞቼና አቶቼ በርሱ ህይወት ነበረች ይላል። የትኛዋ ህይወት ናት የነበረችው ብንል አሁን ሰው ሁሉ ያለው ህይወት እኔና እናንተ የምንኖረው ህይወት ሳይሆን ኢየሱስ ውስጥ ያለው በኢየሱስ ውስጥ የነበረው ዘላለማዊ ህይወት ነበረ ጌታ ኢየሱስ ክርስቶስ ይዞ ወደ ምድር የመጣው። እንግዲህ እቺን ህይወት ነው እንግዲህ ይሄንን ህይወት መጽሐፍ ቅዱስ ይናገር በርሱ ህይወት ነበረች ካለ በኋላ ህይወትም የሰው ብርሃን ነበረች ይለናል። እንግዲህ እርሱ ከመምጣቱ በፊት ሰው ሁሉ በጨለማ ነበር፣ በፍርሃት ውስጥ ነበር፣ በሐዘን ውስጥ ነበር፣ ሰዎች ሁሉ በኃጢአት ውስጥ ይመላለሱ ነበር። ስለዚህ ነው ዘላለማዊ ደም ያስፈለገን። ስለዚህ ዘላለማዊ የሆነ ጌታ ወደ ምድር መጣና ስጋን ለብሶ በእንድክ እንደኛ በምድር ላይ መንቀሳቀስ ጀመረ። ስለዚህ ወንድሞቼና እህቶቼ በኢየሱስ ክርስቶስ ደም ውስጥ የመጀመሪያ ነገር ያለው ምንድነው ብትሉ በደም ውስጥ የዘላለም ህይወት አለ። መጽሐፍ ቅዱሳችን ደስ ነው የሚለው ይሄን ደም ያለያዘ በሞት በጨለማ ውስጥ እንደሚኖር በክርስቶስ ደም ውስጥ ያለች ህይወት ብቻ ናት የሰው ልጆች ብርሃን መስጠት የምትችል። እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ለእስራኤላውያን በደም ውስጥ ህይወት አለ ሲላቸው እግዚአብሔር እያላቸው ያለው ከሩቅ እውነተኛውን የዘላለም ህይወት የሚሰጠውን እውነተኛውን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደሚመጣ አይቶ እግዚአብሔር እንዲህ አላቸው፣ በደም ውስጥ ህይወት አለ አላቸው። ይሄ ህይወት በምድር ያለ ህይወት ሳይሆን ዘላለማዊ ህይወትን ይዞ የእግዚአብሔር ልጅ ኢየሱስ ወደ ምድር መጣ። ክብር ለስሙ ይሁን። የብሉይ ኪዳኑ የበግ ደም ህይወት ስላለበት ነበር የሰጣቸው። ግን ምትክ ሆኖ በዚህ ኃጢአተኛ ፋንታ ቢሰዋም ለተናዛዡ ወይም ለኃጢአተኛው ጊዜያዊ እረፍት እንጂ ዘለቄታዊ እረፍት ሊሰጠው አልቻለም። እውነት ነው እስራኤላውያን በግ ያርዳሉ፣ ያ የፈሰሰው ደም ህይወት ስላለበት ለነሱ ምትክ ይሆናል። ግን ጊዜያዊ ነው፣ ውስን ነበረ። አሁን ለነሱ የሚያስፈልጋቸው ለእኛ የሚያስፈልገን ዘላለማዊ ደም። ስለዚህም ነው መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ የእሱ ደም ግን የዘላለም ደም እንደሆነ ከዘላለም ዘላለም የሚኖረው እሱ በተወስኖ በስጋ ወደዚህ ምድር መጥቷልና ይሄን የኢየሱስ ክርስቶስን ደም የተቀበለ ሰው ወንድሞቼና እህቶቼ በህይወት እንደሚኖር የእግዚአብሔር ቃል ይናገራል። የኢየሱስ ደም ለእኛ ለኃጢአተኞች የሚያደርገው የእርሱን ህይወት ነው የሰጠን። መጽሐፍ ቅዱስ እርሱ ዘላለማዊ ነውና በደም ውስጥ የሰጠን የዘላለምን ህይወት ከእሱ እንድንካፈል እንደሆነ የእግዚአብሔር ቃል ይናገራል። ዛሬ ወንድሞቼና እህቶቼ ይህን ደም የማታውቁት ከሆነ በደሙ ውስጥ ህይወት አለና በኢየሱስ ደም ውስጥ የመጀመሪያው ነገር ልታገኙት የሚገባው የዘላለም ህይወት እንደሆነ አስተዋውቃቸዋል። መጽሐፍ ቅዱስ በራእይ 13 ቁጥር 8 ላይ እንደዚህ ይላል፣ ከዓለም ፍጥረት ጀምሮ በታረደው በግ ህይወት መጽሐፍ ስማቸው ያልተጻፈ የምድር ሰዎች ሁሉ ለአውሬው ይሰግዳሉ ብሎ ይጽፋል። መጽሐፍ ቅዱሳችን እዚህ ነው በህይወት መጽሐፍ ያልተጻፉ በህይወት መጽሐፍ ለመጻፍ የግድ ይሄንን በደም ውስጥ ያለፈውን የክርስቶስን ህይወት የመቀበል ዛሬ ኃላፊነት እንዳለብን ቆም ብላችሁ እንድታስቡ ፈልጋለሁ። ይሄ ህይወት ያላቸው ብቻ ነው ስማቸው በዛ በህይወት መጽሐፍ ላይ የተጻፈ። ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 1 ላይ መጽሐፍ ሲናገር ከክርስቶስ ጋራ ህይወትን ሰጣቸው። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ለሰው ልጆች ያደረገው ነገር ምንድን ነው ብትሉ በኃጢአታችንና በበደላችን ሙታን ነበር፣ በዚህ ዓለም ጨለማ እንገዛ ነበር፣ የስጋችን የልቦናችንን ፍቃድ እናደርግ ነበር፣ ከፍጥረታችን የቁጣ ልጆች ነበርን። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ህይወትን ሰጠን ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ መጽሐፍ ቅዱሳችን ህይወትን ለመቀበል አንድ ሰው መምጣት ካለበት በዚህ በክርስቶስ ደም ውስጥ ዘላለማዊ የሆነ ህይወት አለና ዛሬ ይህንን ደም ብትቀበሉ አሁን ከሞት ወደ ህይወት እንደምትሻገሩ የእግዚአብሔር ቃል ይናገራል። መጽሐፋችን በአንደኛ ዮሐንስ ምዕራፍ 5 ላይ ልጁ ያለው ይላል ህይወት አለው ብሎ የእግዚአብሔር ቃል ይናገራል። ስለዚህ ወንድሞቼ ዛሬ ቆም በሉና በደም ውስጥ በእውነትም ህይወት አለ። እናንተ ባለን ደም ምክንያት በዚህ ምድር ላይ እንንቀሳቀሳለን። ውሱን ነው ዘመናችን፣ ይገደባል ዘመናችን። ከዛ በኋላ እንሞታለን ለዘላለም። ለዘላለም ከመሞት ግን ሌላ ደም እግዚአብሔር ወደ ምድር አምጥቷል። እግዚአብሔርን
ጅጋር ገና መሰግናለን። የተለየ ደም ከሰው ልጆች ደም የተለየ ደም አንድ ዘላለማዊ የሆነ ደም በአካል ተወስኖ በስጋ ተወስኖ የመጣ ግን ዘላለም የሚኖር የዘላለም አምላክ እሱ ስጋ ለብሶ ወደዚህ ምድር እኔና አንተን ዘላለም ሊያኖረን ደሙን አፍሷልና ይሄ ደም የዘላለም ሕይወት ይሰጣል። ወንድሜ ወደዚህ እንድትመጣ አጋብዛለሁ። ሁለተኛ የኢየሱስ ክርስቶስ ደም ከደሞች ሁሉ የሚለየው በደም ውስጥ የኃጢአት ይቅርታና የህሊና ነፃነት ያለበት ደም ቢኖር የክርስቶስ ኢየሱስ ደም ነው። እዚህ ላይ እስራኤላውያን የብሉይ ኪዳኑ እንስሳ ደም ፍጹም የሆነ የኃጢአት ይቅርታ አይሰጣቸውም ነበር። እውነት ነው፣ በሙሴ ጊዜ በአሮን ጊዜ ያርዱታል፣ ካህናቱ ስርዓታቸው ያርዱታል፣ ደሙን ያፈሱታል። ግን ይከድ ነበር፣ ኃጢአታቸውን ፈጽሞ ያስተሰርየው ይከድ ነበር፣ ይሸፍን ነበር፣ በየዓመቱ ድግግም ነበር። ወንድሞቼና እህቶቼ በደለኛው ሰውዬ ያንን ለኃጢአት መስዋዕት በግ ቢያቀርብም ህሊናው ግን ነፃነት አይሰማው። ለምን? እስረኛ ነው በህሊናው። የኢየሱስ ክርስቶስ ደም ግን ፈጽሞ አርነትና ነፃነት የሚሰጥ ደም ቢኖር የጌታችን የኢየሱስ ክርስቶስ ነው። አንድ ኃጢአት የሰራ በደለኛ ሰው ወደ ኢየሱስ ክርስቶስ መጥቶ በደሉን ተናዞ ይቅርታ ከጠየቀ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ መጽሐፍ ቅዱሳችን ይናገራል። እሱም ብቻ አይደለም፣ የኢየሱስ ደም ከኃጢአት ይቅርታ መስጠት ብቻ አይደለም ወንድሞቼ፣ ህሊናችንን ከሞተ ስራ ነፃ ማውጣት የሚችል ህሊናችን ከሚወቀስበት ህሊናችን ከሚከሰስበት ነገር ነፃ ማውጣት የሚችል ደም ቢኖር የክርስቶስ ኢየሱስ ደም ነውና ይሄን ደም ዛሬ እንድትቀበሉት አሳስባችኋል። የእግዚአብሔር ቃል ሲናገር በዕብራውያን 9:13 ላይ የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩ ከሞተ ሥራ ህሊናችሁን ያነጻ ይሆን ብሎ መጽሐፍ ቅዱሳችን ይናገራል። የኮርማዎችን ያቀርቡ ነበር፣ የፍየሎች ደም ያቀርቡ ነበር። ግን እነኚህ ሰዎች ምንም ያቀርቡ የህሊና ነፃነት አላገኙም። ዛሬ እግዚአብሔር ይጋብዘናል። የህሊና ነፃነት ከህሊና መከሰስ ያለፈው የሰራነው ነገር እየመጣ ፊት ለፊታችን ሲረብሸን የክርስቶስ ደም ግን እነኝን ሁሉ የማስወገድ ብቃትና አቅም ያለው ደም ቢኖር የጌታ የኢየሱስ ደም ነውና፣ ወንድሞቼና እህቶቼ እዛ ዕብራውያን 10:4 ላይ የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም ይላል። አዎ መሸፈን ነው፣ መክደን ነው። የኢየሱስ ደም ብቻ ነው ኃጢአትን ለዘላለም እንዳናስበው አድርጎ የሚያስወግድ። ስለዚህ ዛሬ ይህንን ፍቅር ጌታ ይህን የኢየሱስ ክርስቶስ ደም በመቀበል ወንድሞቼና እህቶቼ ከህሊና ጸጸት ከህሊና በደል ነፃ እንድትወጡ ጌታ ኢየሱስ ክርስቶስ ና ወደ እኔ። ወንድሞቼና እህቶቼ ዛሬ በቤት ውስጥ ያሉትን ብዙ አመፀኞች፣ ብዙ ወንጀለኞች፣ ብዙ ግፍ የሰሩ ሰዎች ወደ ኢየሱስ ክርስቶስ መጥተው ላስቡት ህሊናቸው ሁሉ ተፈቶ፣ ለምን? የደሙ ጉልበት ኃይለኛ ነውና። እግዚአብሔር እጅግ አድርጌ አመሰግናለሁ። ዛሬ በጸጸት ያላችሁ ዛሬ በመወቀስ ውስጥ ያላችሁ ወንድሞቼ እናቶቼ፣ ከተወቃሽነት ከህሊና ድብደባ ነፃ መውጣት ከፈለጋችሁ ወደ ኢየሱስ ክርስቶስ ኑና፣ ጌታ ኢየሱስ ሆይ ኃጢአቴን ይቅር በለኝ ስትሉት በዛ ሰከንድ እግዚአብሔር ኃጢአታችሁን ይቅር ይላል። ኃጢአታችሁን ይቅር ማለት ብቻ አይደለም፣ ህሊናችሁ ከተወቃሽነት ሁል ጊዜ ከጸጸት ነፃ ማውጣት የሚችል ደም ቢኖር የጌታዬ የኢየሱስ ክርስቶስ ደም ነውና፣ እስከ መቼ በጸጸት ትቀመጣላችሁ? እስከ መቼ ህሊናችሁ እየተወቀሰ ትቀመጣላችሁ? በደም ውስጥ ይወታል፣ በደም ውስጥ ረፍት አለ፣ በደም ውስጥ ነፃነት አለና ዛሬ እግዚአብሔር ኑ ወደዚህ ደም ይላችኋል። እግዚአብሔርን እጅግ አድርገን እናመሰግናለን። ሌላው የጌታ የኢየሱስ ደም የሚያደርገው ከብሉይ ኪዳኑ ደም የሚለየው ያ የብሉይ ኪዳኑ ደም ወደ እስራኤል አገር ባለው ወደዛ መቅደስ እንኳን እንዲገቡ አያደርጋቸው። በዓመት አንድ ጊዜ ነበረ ሊቀ ካህኑ ብቻ ወደ ውስጠኛው የሚገባው። ምንም ደም ቢፈስ ሊቀ ካህኑ ብቻ በዓመት አንድ ጊዜ ወደ ውስጥ ገብቶ ደሙን ይረጨው ነበር። ህዝቡ ግን በጣም ከሰፈር ውጪ ርቀው ነበር የሚቆሙት። የኢየሱስ ክርስቶስ ደም ግን ወንድሞቼና እህቶቼ ሁላችንንም ይዞ ኢየሱስ ወደ እግዚአብሔር እንደቀረበ የእግዚአብሔር ቃል ይናገራል። ሁላችንም እዚህ አገር ሳይሆን በሰማይ ባለው እግዚአብሔር ወዳለበት መቅደስ እንድንገባ አቅም የሆነን ነገር ቢኖር የኢየሱስ ክርስቶስ ደም እንደሆነ መጽሐፍ ቅዱሳችን ይናገራል። ምክንያቱም በዛ በብሉይ ኪዳን በነበረው ቤተ መቅደስ ለመግባትና ለማገልገል እንዲችሉ እግዚአብሔር ያዘዛቸው የኪዳኑ ደም ነበር። በመጽሐፉና በህዝቡ ላይ በማገልገያ ዕቃዎች ላይ አሮን ወይም ካህናቱ ይረጩት ነበር።
ለምን እነሱ ራሳቸው ወደ ውስጥ ለመግባት የግድ ደሙን ገብቶ እየረጨ ይቀድሰው ነበር፣ ህዝቡ ላይ ይረጭ ነበር። ወንድሞቼና አቶቼ የኢየሱስ ክርስቶስ ደም ግን እስራኤል ሀገር ያለው ቤተ መቅደስ ሳይሆን በሰው እጅ ወደ አልተሰራችሁ በሰማይ ባለው መቅደስ እኛ ወደዛ እንድንገባ ዘንድ ኢየሱስ ክርስቶስ ቀዳሚ ሆኖ በሰማያት እንደገባ መጽሐፍ ቅዱሳችን ይናገራል። የገባው መጽሐፍ ሲናገር የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም እንዳልሆነ የእግዚአብሔር ቃል ይናገራል። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ደም ያደረገው ይሄ ነው። ሶስተኛው ይሄን ደም ስትቀበሉት፣ ይሄ ደም ዛሬ እዚህ ሳይሆን እግዚአብሔር ወደ አለበት ወደዛ ወደ ሰማዩ መቅደስ መግባት እንድትችሉ ጌታ ኢየሱስ ክርስቶስ ደሙን ይዞ ወደ ሰማያት እንደሄደና በዛም ደሙን ይዞ እንደገባ መጽሐፍ ቅዱስ ይናገራል። ደሙን ይዞ ሲገባ ብቻውን አልገባም፣ ልጆቹን አስከትሎ እንደገባ የእግዚአብሔር ቃል ይናገራል። የዘላለም ሕይወት ያገኙትን በእርሱ ያመኑትን ልጆቹን ኢየሱስ ክርስቶስ አስከትሎ በሰማይ ባለው መቅደስ እንደገባ መጽሐፍ ቅዱሳችን ይናገራል። በምድር እነ ሙሴ ካህናቱ ወደ ውስጥ ለመግባት ደሙን ይረጩ እንደነበር በሰማይ በክርስቶስ ያመኑት ወደዚያ እንዲገቡ የኢየሱስ ክርስቶስ ደም በሰማይ ሙሉ ለሙሉ እንደሚታይልን በዕብራውያን መጽሐፍ ምዕራፍ 9 ላይ የዕብራውያን ጻፊ ይጽፍልናል። ማንም ሰው ከኃጢአት ይቅርታ ካገኘ በኋላ በዚህ ደም እግዚአብሔር ወዳለበት መግባት ይችል ዘንድ የኢየሱስ ክርስቶስ ደም በሰማይ ባለው መቅደስ ክፍት ሆኖ ይታይልናል። እግዚአብሔርን እጅግ አድርገን እናመሰግናለን። ወንድሞቼና እህቶቼ መጽሐፍ ቅዱስ ሲናገር በዕብራውያን 4:16 በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ዙፋኑ ያለው እግዚአብሔር በሰማይ ነው። ወደዛ መቅረብ እንችላለን። እንዴት ብትሉ የኢየሱስ ክርስቶስ ደም በሰማያት አልፎ ገብቷልና ኢየሱስ ልጆቹን አስከትሎ ወደ ሰማይ መቅደስ እንዳስገባን የእግዚአብሔር ቃል ይናገራል። በፊቱ ያለ በደል ያለ ጸጸት እንድንገባና እንድንወጣ የሚያደርግ የምሕረት ደም፣ የቸርነት ደም፣ ብቃት ያለው ደም፣ ምሕረትና ይቅርታን የተሞላ ደም ለሰው ልጆች ሁሉ ፈሷልና በዚህ አባቱ አብረክቷልና በሱ በኩል የሚመጡት ሁሉ ወደ ሰማይ ይገቡ ዘንድ የአብ ፈቃድ ነው። ስለዚህ ወንድሞቼ እህቶቼ ይሄን ደም ተቀብላችሁ የዚህን ደም ፍቅርና የዚህን ደም ውለታ ተቀብላችሁ ዛሬ ይሄ ደም ለእኔ ነው የፈሰሰው ብላችሁ ይሄ ደም በእውነት ወደ ሰማይ ያስገባኛል ብትሉ ወንድሞቼና እህቶቼ ለእናንተ ነው ጌታ ኢየሱስ ክርስቶስ ደሙን ያፈሰሰው። መጽሐፍ ሲናገር በመረቀልን ይላል ዕብራውያን 10 ላይ በመረቀልን፣ በዚህ በአዲስ መንገድ ወደ ቅድስት እንገባለን ይላል። ምድራዊ ቤተ መቅደስ አይደለም ኢየሱስ ክርስቶስ እኛን ሁሉ ሰብስቦ የገባው በሰማይ። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ዛሬ ጌታ ኢየሱስ ክርስቶስ ደሜን ተቀበል ይለናል። ሌላው አራተኛ በደም ውስጥ ወንድሞቼና እህቶቼ ልዩነት የሚባል ነገር የለም። ቅድም እንዳልኳችሁ በዘሌዋውያን 17 ላይ የብሉይ ኪዳኑ ደም ለእስራኤላውያኖች ብቻ ነው ወይም ኪዳኑ ለእነርሱና ወደ ይሁዲነት ለገቡ ሰዎች ብቻ በቃል ኪዳን የተሰጠ እንደሆነ የእግዚአብሔር ቃል ይናገራል። ዛሬ በዓለም ላይ አንድ የደም እርዳታ የሚደረግበት ድርጅት እንዳለ እናውቃለን። በጣም ደስ የሚያሰኝ ነው። እጅግ በጣም ጥሩ ነው። ለአንዱ ደም ሰጥቶ ሕይወትን ሊያቆይ መቻል በጣም አስመስጋኝ ነው። መለገስ ለሰው ልጆች ምን ያህል አስፈላጊ እንደሆነ መገመት አያስቸግርም። ለምን ደም ሰጥቶ የሰውን ሕይወት ማትረፍ፣ ለምን ደም ምን ያህል አስፈላጊ ነው ለሰው ልጆች። እርስ በርሳችን እንኳን አንዱ ደም ላለው ለሌለው ሰው ደም ሰጥቶ የሰውን ሕይወት ማትረፍ ይችላል። የሚገርመው ግን ወንድሞቼ እናቶቼ፣ ሰው ሁሉ ደም መስጠት መቻል ስለቻለ አይሰጥም። ቢፈልግም የማይሰጥ መስጠት የማይችላል። ለምን? የተበከለ ደም አለ፣ የቆሸሸ ደም አለ፣ ብዙ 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 ነገር የተሸከመ ደም ስላለ ደም መስጠት አንችልም። አንዳችን ደም ለአንዳችን አይሆንም። የአንድ ሰው ደም ለአንዱ ሰው አይሆንም። ምንም ጤነኛ ብንሆን ደማችን የአንዱ ሰው ለአንዱ አይሆንም። የሚገርማችሁ ግን ወንድሞቼ እናቶቼ፣ በቀራኒው አደባባይ የፈሰሰው ደም ግን ለማንኛውም የሰው ዘር በሙሉ መሆን የሚችል ደም፣ ለጥቁሩ፣ ለነጩ፣ ለአፍሪካዊው፣ ለኤዥያው፣ ለአውሮፓዊው፣ ለአሜሪካው፣ በዓለም ላይ ላለ ሕዝብ በሙሉ ምሕረትን ማድረግ የሚችል ይቅርታን ማድረግ የሚችል መፈወስ የሚችል የማይጸየፍ ደም ቢኖር የኢየሱስ ክርስቶስ ደም ብቻ ነው። እግዚአብሔርን
እጅግ አድርገን እናመሰግናለን። ንጹህ ደም ነውና የቆሸሸ ሰዎች ወደ እሱ ሲመጡ የሱ ደም ኃይል አለውና የመቀደስ፣ የማንጻት፣ የመለወጥ ወንድሞቼና አያቶች ይሄ የከበረ ደም ዛሬ ይጠራችኋል። በውስጣችሁ ያለውን ኃጢአት ጠራርጎ በሽታ ጠራርጎ ማስወገድ የሚችል እውነተኛ ደም የክርስቶስ ኢየሱስ ደም ዛሬም ድረስ ልጄ ሆይ ዛሬ ደሜን ተቀበልልሃል ጌታ። እግዚአብሔርን እጅግ አድርጌ እናመሰግናለን። ወንድሞቼ ይሄን ደም ወደ ሕይወታችሁ ላይ ጥሩት። ይሄን ደም ወደ ሕይወታችሁ ልታስገቡ ዛሬ ይጠይቃችኋል ጌታ። ሌላው በደም ውስጥ ወንድሞቼና እህቶቼ ጥበቃ አለ። አስታውሳችሁ በዘጸአት መጽሐፋችሁ ላይ ምዕራፍ 12 ቁጥር 12 ላይ እግዚአብሔር ቃል እንደዚህ ይላል፣ እኔም ይላል ሙሴ በዚያች ሌሊት ከግብፅ አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ ገድላለሁ። እግዚአብሔር እንደዚህ ይላል፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ አለ። ፈርዖን የእስራኤልን ሕዝብ አለቅ ባለ ሰዓት እግዚአብሔር የሰጠው ትእዛዝ ነው። በሌሊት አልፋለሁ አለ እግዚአብሔር፣ እመጣለሁ አለ። ግን አለ እግዚአብሔር እያንዳንዱ እስራኤላዊ በየቤቱ አንድ ጠቦት በግ ይውሰድ፣ ሲመሽም ይረዱት፣ ከደሙም ወስደው በቤታቸው መቃንና ጉበን ላይ ይቀቡት አለ እግዚአብሔር። አሁን እያንዳንዱ እስራኤላዊ ትእዛዝ ታዘዘ። በግ ጠቦት ይግዛና ያንን ይረዱት፣ ምግቡን ይብሉት፣ ስጋውን ግን ደሙን ይቀቡት፣ በመቃን በበራቸው ላይ ይቀቡት። ከዛስ በኋላ ቁጥር 11 ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ ይዛችሁ ብሉት፣ ፈጥናችሁም ትበሉታላችሁ፣ እርሱም የእግዚአብሔር ፋሲካ ነው ይላል። ደሙ ባለበት ቤት ምልክቶች ይሆኑላችኋል፣ ደሙን ባየው ጊዜ ከእናንተ አልፋለሁ፣ ደሙ የሌለበት ቤት ግን እገባለሁ እመታለሁ ብሎ እግዚአብሔር ለእስራኤላውያን ሲናገራቸው እናያለን። ቁጥር 29 ላይ ዘጸአት 12 ላይ እኩለ ሌሊት በሆነ ጊዜ እግዚአብሔር ከዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞች በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳት በኩር ሳይቀር መታ ይላል። የሞተ የሌለበት ቤት አልነበረም፣ በግብፅ ምድር ታላቅ ለቅሶ ሆነ። ፈርዖንም ከደሙ የተነሳ ቁጥር 29 ላይ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳት በኩር ሁሉ ሳይቀር መታ ይላል። የሞተ የሌለበት ቤት አልነበረም፣ በግብፅ ምድር ታላቅ ለቅሶ ሆነ። ፈርዖንም ከደሙ የተነሳ ለቀቃቸው ብሎ የእግዚአብሔር ቃል ይናገራል። እንግዲህ በዚህ ክፍል ላይ እግዚአብሔር በእነኚህ እስራኤላውያን ላይ ያንን የበግ ደም ከበሉ በኋላ ስጋውን ደሙን በቤታቸው መቃንና ጉበን ከቀቡ በኋላ ቀሳፊው መልአክ ሲያልፍ እነሱ ቤት ያልገባበት ምስጢር ያን ደም በበራቸው ላይ ቀብተውት እንደነበረ እግዚአብሔር ቃል ይናገራል። ወንድሞቼ እናቶች፣ ከዛ ደም የበረታ ከዛ ደም የሚሻል ኃይለኛ ቢኖር የክርስቶስ ኢየሱስ ደም እንደሆነ መጽሐፍ ቅዱሳችን ይነግራል። የኢየሱስ ክርስቶስ ደም ይሄን ደም ወደ ልባችን ብናስገባ ወደ ሕይወታችን ብናስገባ ወንድሞቼና እህቶቼ ከዘላለም ሞት ሊጠብቀን የሚችል ከዘላለም ጥፋት ሊጠብቀን የሚችል ቢኖር የኢየሱስ ክርስቶስ ደም እንደሆነ ዛሬ ልነግራችሁ እወዳለሁ። ዓለማችን አሁን እጅግ በጣም እየከፋ ነገሮች ወጥቶ መግባት አሳሳቢ እየሆነበት ባለበት ጊዜ ወንድሞቼና እህቶቼ ዛሬ የምመክራችሁ በዚህ ደም ጥበቃ ውስጥ ካልገባችሁ በስተቀር ወንድሞቼና እህቶቼ ፍጻሜያችሁ መጨረሻችሁ አሳዛኝ ሊሆን እንደሚችል ዛሬ እግዚአብሔር ያሳስባችኋል። ዛሬ ግን ይሄ ደም ግን ቤታችሁን፣ ልጆቻችሁን፣ ነገራችሁን ሁሉ መሸፈን የሚችል መሸፈንና መደበቅ የሚችል ደም የክርስቶስ ኢየሱስ ደም በቤታችሁና በልጆቻችሁ ላይ በግንባሮቻችሁ ላይ ታስቀምጡ ዘንድ ዛሬ እግዚአብሔር ይህን ጥሪ ያቀርብላችኋል። እግዚአብሔርን እጅግ አድርገን እናመሰግናለን። እነኚህ እስራኤላውያን ፋሲካ ብለው እንዲያከብሩት፣ ፋሲካ ማለት ማለፍ ማለት ነው። ሞት በበራቸው አለፈ ከደሙ የተነሳ። ወንድሜና እህቴ ዛሬ የዘላለም ሞት ባንተ በኩል እንዲያልፍ የዘላለም ሞት ወደ ቤት እንዳይገባ ከፈለግ ይህንን የክርስቶስ ደም ባንተ ላይ እንድታስቀምጥ በቤት ላይ እንድታስቀምጥ እግዚአብሔር ዛሬ እየጠራችሁ ነው። ወንድሞቼና እህቶቼ እንግዲህ የክርስቶስ ኢየሱስ ደም ብቻ ነው ሰላም ያለው። በክርስቶስ ደም ብቻ ነው ጥበቃ ያለው። በክርስቶስ ደም ብቻ ነው ወደ ሰማይ እግዚአብሔር ወዳለበት መግባት የሚቻለው። የክርስቶስ ደም ብቻ ነው እረፍትና ነፃነት ሊሰጠን የሚችለው። ስለዚህ ዛሬ
ይህንን ደም እንቢ እንዳትሉ መጽሐፍ ቅዱስ ያስጠነቅቀናል። የዕብራውያን ጻፊ በምዕራፍ 10 ቁጥር 28 ላይ የሙሴን ሕግ የናቀ ሁለት ወይም ሶስት ሰው ቢመሰክርበት በድንጋይ ተወግሮ ይሙት ይላል። ዝቅ ብሎ የኪዳኑን ደም ያጥፋፋል። ይህንን የኪዳኑን ደም የረገጠ እንዴት የባሰ ቅጣት ይቀበላል ብሎ መጽሐፍ ቅዱሳችን ይናገራል። እነሱ እንኳን በሙሴ ጊዜ ትእዛዝ ሲተላለፉ ይቀጡ ከነበረ ይህንን የክርስቶስ ደም የረገጠ ይህን የክርስቶስ ደም ቸል ያለ ሰው የባሰ ቅጣት እንደሚቀበል የእግዚአብሔር ቃል ይናገራል። ስለዚህ ዛሬ ፈቃደኛ ከሆናችሁ ባላችሁበት ቦታ ሆናችሁ ከዚህ ደም ጋር ታርቃችሁ ዘላለማዊ ሕይወት እንዲኖራችሁ እግዚአብሔር ይፈልጋል።